ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታይ እህት ወንድሞቼ፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በዘት ይበልልኝ። ዛሬ እንደምትመለከቱት አንድ ደስ የሚል ነገር፣ ጥሩ በተለይ ለሴት እህቶቼ ለራሴ የምጠቀመው ነገር ለእናንተ ምስቲ በዚሁ ላካፍላችሁ በማለት ይዤላችሁ መጥቻለሁ ማለት ነው። ይሄ ደግሞ ብዙዎቻችን ያው ብዙ ሰዎች ና ያለሁኝ ያሁን እኛ ሴቶች ስንባል ደግሞ አለ ወንዶች እንኳን ያሁ የተፈጥሮ ነው። ወንዶችም ግን ሴት ላይ ደግሞ እንትን ሲል በጣም ስለሚደብር ነው ማለት ነው። ይሄ እንደምታዩት ደግሞ ይሄ የፊታችን ላይ እንዲህ አፍንጫችን ምን ነበር ይሄ ከንፈራችን አጠገብ እንደዚህ የሆነ አንዳንዴ ጠብ ጠብ የሚነገር ጸጉሮች ምናምን ይወጡብናል። ፊታችን ደግሞ ከጆሮችን በታች በኩል እንዲህ ከጆሮችን አጠገብ ምናምን አንዳንዴ የሆነ ጣል ጣል ያለ ጸጉሮችን ይወጣል፣ ጸጉራችን አጠገብ እንደዚሁ ማለት ነው። እና እሱ እንዴት በቀላሉ ዘዴ እናስወግደዋለን በማለት ነው። ግን ለራሴ የገዛሁት ነገር ነው ይሄ ማለት ነው። ያኔ እኔ ብዙ የለብኝም። ያው ያላስለመዳችሁ ግን ማስለመድ የለባችሁ ማለት ነው። ግን ያስለመዳችሁ ደግሞ በቦታው ላይ ስለሚበቅልበት ግዴታ እንትን ማለት ፊታችሁን ማጽዳት አለበት ማለት ነው። ግን ያላስለመዳችሁ ከሆነ ደግሞ መጠቀም የለባችሁ ማለት ነው። ምክንያቱም ፊታችሁ ላይ ምንም ነገር ከሌለባችሁ እንደዚህ አንዳንድ የጸጉር ነገር የአንዳንድ ሰው ጸጉር ደግሞ በጣም ያስጠላ የሆነ የወንዶች ጸጉር የሚመስል ይኖራል ማለት አንዳንድ ሴቶች ላይ በጣም የሚደብረው ማለት ነው። እና አንዳንድ ሰው ደግሞ እኔ አልሐምዱላ እኔ ጸጉር እንደዚህ ፊቴ ላይ እጄ ላይ ቢወጣብኝ በጣም ሉጫ ነው ማለት ነው። ይህን አክል ብዙ እንትን የሚል ነገር አይደለም። አልሐምዱላ ረብ ልዓለሚን እኔ ከዚህ በፊት ስላስለመድኩኝ ነው በሞኝነቴ ማለት ነው። ማስለመድ አልነበረብኝም፣ ግን አስለምጄው አንዳንዴ እንደዚህ ጣል ጣል ብሎ ይወጣል። እኔ ራሱ አሁን ካነሳሁት ራሱ ቢያንስ አመት አልፎኛል። በቃ የሆነ አንዳንዴ ራሳችሁ መጠበቅ ስትፈልጉ ምናምን ነገር ትዝ ይላችሁና እንትን ትላላችሁ ማለት ነው። እና እኔ ለራሴ የገዛሁት ነገር ነው፣ በዚህ ውስጥ ለእናንተ ላካፍላችሁ በማለት ነው። ብዙ እህቶቻችን እንደዚህ ከንፈራችን አጠገብ ምናምን ሲታይ የሆነ እንትን ነገር ሲወጣብን ሰዎች ራሱ ለአይናቸው በጣም ይደብራል ማለት ነው። እና በቀላሉ እንዴት በዚህ በቀላሉ እንዴት ማስወገድ እንችላለን በማለት ነው ይዤላችሁ የመጣሁት ማለት ነው። አንዳንድ እህቶቻችን ደግሞ ይሄ ሀላዋ የሚሉትን ነገር ታስለምዱና ፊታችሁ ላይ በጣም መጥፎ የሆነ በሽታዎች ይወጣባችኋል። ሸንተረር ምናምን ነገር ነጭ ነጭ ነገር የሆነ ነጠብጣብ ነገሮች ይወጣብናል ማለት ነው። ሀላዋ የሚሉት ብዙም ለብዙ ሰው የሚመች አይመስለኝም። እና ደግሞ ያው እንትን ይሄ በእንትን በክርም ያነሳለ ይሄን አክል ደግሞ እኛ ሰው ሀገር ላይ ሆነን ደግሞ ብዙዎቻችን ሰው ሀገር ስንሆን ይሄ ጊዜም ቦታም አይኖረንም ለማድረግ ማለት ነው። ራሳችን መጠበቅ ብንፈልግም ጊዜ አናገኝም ማለት ነው። አልሐምዱሊላህ እና በቀላሉ በትንሽ ጊዜ ቀስ እያላችሁ ፊታችሁ ሳትቆርጡ ፊታችሁ ጥርት ማድረግ ትችላላችሁ ማለት ነው። እንደዚህ የሆነ እረፍት ስትሄዱ ለራሳችሁ የሆነ ራሳችሁ እንኳን በመስታወት ስታዩ ጊዜ ለራሳችሁ ለአይናችሁ ራሱ ደስ የሚል ነገር ሁሌ የሰው ቤት አለ ወይም ደግሞ ሁሌ ከሰው አልተቀላቀልኩም እኔ ከቤት አልወጣም ብላችሁ ራሳችሁ መጣል የለብንም ማለት ነው። ባለን ሁሌ ጊዜ እኛ ራሳችን ንጹህ የምናደርግ ከሆነ ከማንም ሰው ጋር ብንቀላቀል የፈለገ ነገር ቢኖርብን ምንም ነገር አይመስለንም ማለት ነው። ማፈር ምናምን ስሜት አይሰማንም ማለት ነው። እና እራሳችሁን ጠብቁ ውድ እህቶቼ። ይሄ እንደምትመለከቱት ማለት ነው፣ እቺ ያው እቺ ናትን እንትኗ ማለት ነው። እዚህ ጋር ፈታኋቸው፣ እዚህ ጋር አንድ ሁለት ሶስት፣ ከዚህ ጋር ሶስት ነበሩ ማለት ነው። ይቅርታ አድርጉልኝ፣ ኤርፎን በአፌ ላይ ይዤዋለሁ፣ ለዛ ነው ድምፄ እንትን ያለው ማለት ነው። እቺ ናት። እቺ ቀስ እያላችሁ ፊታችሁ መጀመሪያ በውሃ ትታጠቡትና እርጥቡ እያለ ማለት ነው፣ ደረቁ እያለ እንትን አትበልቱ፣ እርጥቡ እያለ ፊታችሁ ሳትቆርጡ ቀስ እያላችሁ ደግሞ ለፊት ተብሎ ስለተሰራ ምንም ነገር እንትን አይልም፣ አይቆርጣችሁ ማለት ነው። ምንም ነገር ፊታችሁ ላይ ምንም አይነት አደጋዎች አይፈጥርባችሁ ማለት ነው። እና ደግሞ ያው አይናቸው እንደዚህ ቅንድባቸው ምናምን ለማስተካከል በጣም ጥሩ ነው፣ ይመቻል ማለት ነው። ምክንያቱም ለፊት ተብሎ ስለተሰራ ፊታችን አይቆርጥንም፣ ፊታችን ደግሞ ብዙ ነገር አደጋዎች አያደርስብንም ማለት ነው። ይሄን ለመግዛት እንትን ለዚህ ለማጽዳት ብለን ብዙ እንትን እንሄዳለን። ይሄ ውበት መጠበቂያ ስንሄድ 100 ብር 150 ብር ምናምን ነው ብንከፍለው ማለት ነው። እዚህ ሀገር እንደዛ ነው። 150 ብር 100 ሪያል ምናምን ይመስለኛል። ያው ኢትዮጵያ ቢሆን እንኳን 200 300 ከዛም ይበልጣል። እና የሰው ሀገር ስንሆን እንደዛው ነው። ሲመነዘር ደግሞ ሀገራችን ሲገባ ያው ነው ማለት ነው። ምንም አይነት ልዩነት የለውም እና በጣም ጥሩ ነው ብዬ ነው ለእናንተ ያካፈልኳቸው ማለት ነው። ማታውቁ ካላችሁ ሰደሪያ ውስጥ ነው የሚሸጠው አስሊ ብላችሁ ከገዛችሁ። ዋናው አስሊ ማለት ያው እንትኑ ማለት ነው፣ ኳሊቲው ማለት ነው፣ ጥሩ ጥራት ያለው ስለሆነ። አንዳንዴ ደግሞ እንትኖች ይኖራል ራሱ ሆኖ እንትን ደረጃቸው ዝቅ ያለ ይኖራል እና ብዙ ጊዜ አንዳንድ ነገሮች ስትገዙ ሁሉ ጊዜ እኛ ያው የብራችን መጠን ነው የምናየው ማለት ነው። ብዙ ጊዜ የብራቸው ቀነስ ያለ ነገር ስንገዛ ብዙ ጊዜ ሰውነታችን የሚያበላሽብን ውበታችን የሚያበላሽ ምክንያቱም እነሱ የሚጠቀሟቸው ይሄ ኳሊቲያቸው ቀነስ ያለው እነሱ የሚጠቀሟቸው ጥራት ያለው እንትኖች አይደለም እና ለዛ ነው ፊታችን በ5 ብር በ6 ብር የሚገዙ ነገር እያልን ምን የመሰለ ፊታችን ምን የመሰለ ሰውነታችን የምናበላሽ ሰዎች እንኖራለን ማለት ነው። እና ይሄ ማድረግ ሳይሆን አንዴ ከገዛን አይቀር አንዴ ካወጣን አይቀር ቆዳችን ማያበላሽብን ሰውነታችን ማያበላሽብን ብንገዛ ይሻላል። እኔ እንደዛ ነኝ። በተለይ በተለይ ውበታችን የምንጠብቅበት ነገር ሲሆን እንደ ቀላሉ አትዩት። በቀላል በትንሽ ነገር ገዝቼ ፊቴን እንትንላሉ አትበሉ። ምክንያቱም ፊታችሁ ሰውነታችሁ አንዴ ከተበላሽ ተበላሽ ነው በቃ ልመልሰው ራሱ ብትሉ አይመለስላችሁም። አንዴ የሆነ ነገር ነክቷችሁ በቃ እንትን ካላችሁ በኋላ በዛው እዛው ነው የሚለው ማለት ነው፣ መመለስ አይችልም። እና ራሳችሁ ውበታችሁ የምጠብቁበት ነገር ርካሽ ነው ብላችሁ ገዝታችሁ ፊታችሁ የባሰ ሰውነታችሁ የሚያበላሽባችሁ ነገር ስለሚሆን ጥሩ ጥራት ያላቸው እቃ በአንዴ እስከ ሰራን ድረስ ደሞዝ ይኖረዳን አናጣ ማለት ነው።
ውበታችን የማያበላሽብን ነገር እንግዛላችኋለሁኝ። እስቲ ያው ከተመቻችሁ ላይክ፣ ሰብስክራይብ አድርጉኝ ማለት ነው። እንሻላህ ጥሩ ጥሩ ነገሮች ሲኖረን እንደዚህ አብረን እየተመካከርን ሁላችንም እንያየ። ጥሩ ነገር ካለኝ ለሌላ ጓደኞችን ባስተላልፍ እነሱም በእኔ ላይ ያለውን ነገር ጥሩ ከሆነ ይማሩበታል፣ መጥፎ ከሆነ ደግሞ አይማሩበትም፣ አይተው ይተውታል። እና ጥሩ ጥሩ ነገሮች ለሰዎች የሚጠቅም ነገር እርስ በራሳችን ብናከፋፍል ጥቅም እንጂ ጉዳት የለውም ማለት ነው። እና ይሄም ደግሞ ምንድን ነው ልትሉኝ ትችላላችሁ ማለት ነው። ኧረ እኔ እንደዚህ ነገር የለብኝ፣ ኧረ እኔ እንደዚህ ነገር አይወጣብኝ። ይሄ አላህ እንትን ነው ፍጥረት ነው አላህ የሰጠን ነገር ነው እና እኛ በእጃችን ያመጣነው ነገር አይደለም። እና ፊታችን ላይ ሲታይ አን ብዙ ሴቶች እንደዚህ እንትን ላይ ሲወጡ ምናምን በቃ የሆነ ወንድ ነሽ እንዴ እስከምትያቸው ድረስ ይኖርባቸዋል ማለት ነው። እና የእነሱ ፋንታ እናንተ ታፍራላችሁ። የሆነ ሴት ሆናችሁ የሆነ ዝርክርክ ነገር ስትሉ በጣም ነው የሚያስጠላው ማለት ነው። የሆነ በሰው ፊት እንትን ስትሉ የሆነ ፊታችሁ ተዝረክርኮ ነገር ምናምን ስታዩ ይደብራቸዋል ማለት ነው። በእናንተም ሳይሆን ሌላ ሰው ላይ ራሱ ቢሆን እንደ ራሳችሁ ነው የምታስቡት ማለት ነው። እና ይሄ በጣም አሪፍ ነው፣ ተጠቀሙ ስላችኋለሁኝ። መግዛት ለምትፈልጉ ደግሞ ወደ 30 ሪያል ነው 15 ነው 20 ብር መሰለኝ። እኔ እንጃ ወላሂ ስንት እንደገዛሁት በደንብ እንትን አላልኩም። ከእቃ ጋር አብሬ ነበር የገዛሁት፣ ሂሳቡ በደንብ ላይ ይቻል አላየሁትም። እና ብሩ ይሄን አክል የሚካበድ አይደለም። 100 ብር፣ 60 ብር፣ 50 ብር የሚወጣለት አይደለም። በጣም ቀላል ሲምፕል። ይሄ አንዱ ብቻ የምታዩትን አንዷ ብቻ ራሱ 3 4 ጊዜ ታነሱበታላችሁ ማለት ነው። እና ያኛው ደግሞ እንደዚህ ሁለት ሶስት በአንድ የገዝታችሁ ብታስቀምጡት ከአመት በላይ ይቀመጥላችኋል። ፊታችሁ ደግሞ እንደዚህ ቶሎ እንደዚህ ነገሮች የማይወጣባችሁ ከሆነ አልፎ አልፎ እንጂ ሁሌ ጊዜ ማስ ሁሌ ጊዜ ስታስለምዱት ሁሌ ይወጣባችኋል ማለት ነው። ወላሂ ነው የምላችሁ። አሁን ከአመት አልፎኛል ማለት ነው ካጸዳሁት። አሁን በቃ እንደዚህ እንትን ስል ጊዜ ራስ የሆነ አንዳንዴ ያለ አደለ ራሳችሁ ለመጠበቅ የሆነ እንትን ሲላችሁ ጊዜ ሰውነታችሁ ሁሉ በደንብ አድርጋችሁ ፈትሻችሁ ስታዩ የሆነ ነገራችሁ ስንትን ስል ለራሳችሁ ራሱ ኮንፊደንስ ይሰጣችኋል ማለት ነው። ጽዳት ነገር ሲሰማችኋል ማለት ነው። እና በዚሁ አጋጣሚ ነው እኔ ኖሮብኝ ብዙም ኖሮብኝ ሳይሆን ዝም ብዬ ገዝቼም ለወደፊት ይጠቅመኛል ብዬ ገዝቼ አምጥቼ ነው። እንደውም ብዙ ጊዜ ይቀመጣል። እኔ አልሐምዱላ ብዙ እንደዚህ ፊቴ ላይ ምናምን ጸጉር ምናምን ብዙ አይወጣብኝም። ቢወጣብኝም እጄ ላይ ነው። እጄ ላይ ራሱ እንደዚህ በራሴ በገዛ እጄ አንስቼ እንትን ብዬው ነው እንጂ አይወጣብኝም ነበረ። ያው ብዙ ጊዜ ስታነሱት እየበዛ ይመጣል፣ እየጨመረ ይመጣል ማለት ነው። ሀላዋ ምናምን የምትሉት ሀላዋ ቆዳ በጣም ምንድን ያለሰልሳል ማለት ነው። ቆዳችሁ በጣም ያበላሽባችኋል። የቆዳችሁ ላይ ያለው ጥንካሬነት እንዳለ ነው የሚወስድባችሁ ማለት ነው። እንደዚህ በሀይል ስትነጩት ጊዜ ቆዳችሁ ደግሞ እየደከመ ይመጣል ማለት ነው። እና ሀላዋ ብዙ ጊዜ ማስለመድ የለባችሁም፣ ጥሩ አይደለም ማለት ነው እላቸዋለሁኝ። አረቦች ያው ሁሉ ጊዜ ስራቸው ስለሆነ የእነሱን ነገር መከተል የለብንም። እኛ በቀላሉ ሀገራችን ራሱ ብንገባ የምናገኛቸው ነገሮች ሀገራችን ውስጥ ደግሞ አለች፣ አሁን ሰደሪያ እንትን ውስጥ ትገኛለች ይሄ ስደሪያ ውስጥ በእኛ ምንድን ነው የሚባለው ሐኪም ቤት ይሄ ምንድን ነው መሸጫ ክሊኒክ ማለት ነው። እዛ ይሸጣል ማለት ነው፣ አይታጣም ማለት ነው። እና ተጠቀሙ ትላችኋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ስላዳመጣችሁኝ ስለተመለከታችሁኝ እጅግ ከልብ ነው ማመሰግናችሁ። ከተመቻችሁ ላይክ አድርጉልኝ፣ ካልተመቻችሁ ዲስክ ላይክ አድርጉ እና ወዳችኋለሁ ለአላህ ብዬ። ሰላም አለይኩም ወረህመቱላሂ ወበረካቱህ።